ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደ ኢትዮ ፕላንድ በሰላም መጣችሁ። እኔ ሰለሞን ነኝ። ዛሬ ይዤላችሁ የመጣሁት እንዴት አንድ አሻንጉሊት ወይም ደግሞ ካራክተር እንዴት አድርጎ ከርቮችን ወይም ደግሞ የተሰጠውን መንገድ ፎሎ ማድረግ ወይም ደግሞ መጓዝ መከተል ይችላል የሚለውን ነው። ስለዚህ እዚሁ ቪዲዮ ላይ እንደምትመለከቱት እንዴት አድርጎ ከርቮችን ፎሎ እንደሚያደርግ ነው የሚያሳየን። ስለዚህ ከወደዳችሁት ቪዲዮውን አጭር ቪዲዮ ነው ከወደዳችሁት ላይክ እንዲሁም ሼር በማድረግ ሰብስክራይብ አላርጋችሁ ሰብስክራይብ በማድረግ ይሄን ቤተሰብ መቀላቀል ትችላላችሁ። አሁን እንግዲህ ይሄ ነው ይሄ አሻንጉሊት አለን እና ይሄ አሻንጉሊት የራሱ የሆነ አኒሜሽን አለው ወክ ያደርጋል። ስለዚህ ይሄ አሻንጉሊት ወክ በሚያደርግበት ጊዜ እዛው ኦሪጂናል ፖይንቱ ላይ ወይም ደግሞ እዛው ያለበት ቦታ ላይ ነው የሚያደርገው ወክ። ስለዚህ እንዴት አድርጎ ከርቮችን በመንሰጠው ዳይሬክሽን መጓዝ ይችላል የሚለውን ነው ማሳያችሁ። ስለዚህ አሁን ለምሳሌ አኒሜሽኑ እንየው። ይህን አኒሜሽን እንደተመለከታችሁት ልክ ፍሬም ወደ 34 ጋር ሲደርስ ከ34 በኋላ አኒሜሽኑ ያቆማል ማለት ነው። ነገር ግን ራሱን እየደጋገመ እንዴት አድርጎ ከዛው ከቆመበት ሳይሆን እየተንቀሳቀሰ መጓዝ በተሰጠው ከርቭ መሰረት እንዴት መጓዝ ወደ ፈለግንበት አቅጣጫ እንዲጓዝ ማድረግ እንችላለን የሚለው ነው ማለት ነው። ስለዚህ አሁን ብዙም ሰወር ይሳለበዘ ወደ ስራው እንኳን አሁን እዚህ ጋር እናረጋለን shift a በመጫን ከርቭ በሚለው ስፓዝ የሚለውን እንጨምራለን። then in the ታብን በመንካት edit mode ላይ ዳይሬክሽኑን ያሳየናል። ምናልባት ይሄን ዳይሬክሽን አቅጣጫውን ማሳያችሁ ከሆነ ወደዚህ ኦቨርሌይ የሚለው ታብ ላይ ተመጡና ከርቭ ኤዲት ላይ ኖርማልስ የሚለውን ቼክ አልተደረገ ቼክ ታደርጉታላችሁ ማለት ነው። እዛው ቪው ኤዲት ሞድ ላይ ያለ ሮቴት በዜድ አክሲስ በማይነስ 90 እናደርጋለን። ስለዚህ ይህ ካራክተር የሚጓዘው በዚህ በዳይሬክሽኑ አቅጣጫ ነው ማለት ነው። ስለዚህ የመጨረሻውን ቨርታይስስ ሴሌክት እናደርግና ኢ በመጫን በፈለግነው አቅጣጫ እንዲጓዝ በመረጥንለት ሴሌክት ያደረግን ከርቭን መንገዱን እንሰራለን እንበል። ከዛ ታብ በመንካት ከኤዲት ሞድ እንወጣና ዘመን እናደርጋለን ይሄኛውን አርሜቸሩን በመጫን ወደ ዳታ ኦብጀክት ኮንስትሬንት ውስጥ በመግባት ከዛ እናረጋለን ፎሎ ፓዝ የሚለውን ሴሌክት እናደርጋለን ማለት ነው። ስለዚህ ፎሎ ፓዝ ሴሌክት ካረግን በኋላ እዚህኛው ጋር ታርጌቱ ምንድነው ከርቭን ነው ፎሎ ማድረግ ያለበት። ስለዚህ ከርቭን ሴሌክት እናደርጋለን ማለት ነው። ስለዚህ አሻንጉሊቱ ደመጨረሻ ፖይንት ላይ ይሄዳል እንመጣው። አሁንም እዛው ያለበት ቦታ ላይ ነው የሚንቀሳቀሰው። ስለዚህ ምን እናደርጋለን ፎሎ ከርቭ የምትለውን ሴሌክት እናደርግና አኒሜት የምትለዋን ፓዙን ሰሌክት እናደርጋለን ማለት ነው። ለምሳሌ ደግሞ እናጫውተው። አሁን የሚጓዘው ፊቱን አዙሮ ነው። ይህ አሻንጉሊት ፊቱን አዙሯል። ስለዚህ ወደዚህኛው እንዲመጣልን ማይነስ ዋይ ብናደርገው ዳይሬክሽኑ ቼንጅ ያደርጋል። ሶ ይህ አሻንጉሊት ፎሎ ያደርጋል ማለት ነው። ነገር ግን ፎሎ ሲያደርግ በጣም በፍጥነት ነው የሚጓዘው። ስለዚህ ይሄን ለማስተካከል ምን እናደርጋለን ይሄንን ከርቭ የምትለውን ሴሌክት እናደርግና እዚህ ጋር ዳታ ፕሮፐርቲስ ላይ ለመጨረሻው እንደና ፓዝ አኒሜሽን የሚለው ላይ ለ100 ፍሬም ስለሆነ ነው ቶሎ ወክ አድርጎ የሚጨርሰው። ስለዚህ ይሄን ምን እናደርጋለን እንጨምርበታለን የተወሰኑ ፍሬሞችን እንጨምር። ለምሳሌ 250 እናድርግ። 250 ስናደርገው ይህ ካራክተር ይጓዛል ነገር ግን ስላይድ ያደርጋል ይንሸራተታል። ይሄኛውን ትንሽ እንጨምር 300 እናድርግ 300 እናድርገውና አሁን ይህ ካራክተር ሲጓዝ ኦልሞስት 34 ፍሬም ድረስ ነው ያለው። ከ34 ፍሬም በኋላ አኒሜሽኑ ስለሚያልቅ ጀስት ስላይድ ነው የሚያደርገው። ስለዚህ እሱን ለማስተካከል ምን እናደርጋለን አርማቸሩን ሴሌክት በማድረግ ይሄንን ታይምላይን ወደ ነን ሊኒየር አኒሜሽን ወደሚለው እንቀይረዋለን። ከዛ ወደዚህ ጋር ተመጡና አርማቸር በሚለው ውስጥ ፑሽ ዳውን አለ እዚህ ጋር
and with the and action cycle work cycle with the and action indicator na leza እዚ ጋር strip የሚለው ጋር እንመጣና action clips የሚለው ላይ repeat የሚለውን እናልባት ይፈልጋችሁ እናንተ ማረክ ትችላላችሁ ለኔ 8 ያህል ጊዜ እንዲደግሞ ፈልጋ so 8 ጊዜ ካረኩት በኋላ ተመልሼ ወደ timeline እመለሳለሁ እዚ data properties ውስጥ በመምጣት ይሄን animation frames የሚለውን ከፍ ያረጋችሁ ይጀምራችሁ መጣችሁ ቁጥር ሎ ያየው ነው ይመጣል ማለት ነው ይረጋ ያለ ይመጣል ወክ እንደምትመለከቱት ይሄ ሃሻንጉሊት ፓዙን ፎሎ ያደረገ ነው ማለት ነው additional tips እንደሆናችሁ እንተጨማሪ ሐሳብ ሼር ላርጋችሁና ቪዲዮን ጨርስ ለምሳሌ እዚህ ጋር ይሄ ካራክተር እንዳለ ሆኖ ለምሳሌ shift a በመጫን ካሜራው ካራክተሩ ፎሎ ካራክተሩ ፎሎ እንዲያደርግ ካሜራውን እናርግ ከዛ ይሄ ካሜራ ሮቴሽኑ ሮቴት በዋይ አክሲስ 90 አንበላ then g in the x axis move ነው ስለዚህ ይህ ካራክተር ኦኬ ስለዚህ እዚህ ጋር እንደምትመለከቱት ዞሮ አላንግሉ ስለዚህ እሱ እንደማስተካከል በx axis ሮቴት እናርክ ዘጠና ዲግሪ አሁን ስንመለከት g in the y axis ካራክተሩ ጋር እናምጣ እናደርገው ካሜራውን ሴሌክት በማድረግ ከዛ shift ተጭነን ዛርማቸው በመጫን control p እናረግና parent ማድረግ ያለብን ከbone ጋር ስለዚህ already ከbone ጋር parent ሆናል ማለት ነው ስለዚህ ካራክተሩ በተጓዘበት አቅጣጫ ካሜራው ማብራት ይጓዛል ማለት ነው ስለዚህ ካሜራ አንግል ወጥተን እንድናየው ደግሞ እየተከተለው ነው ማለት ነው ስለዚህ ይሄን ይመስላል የዛሬው ቪዲዮ ከወደዳችሁት ላይክ በማድረግ ሼር በማድረግ እንዲም ያሉትን አስተያየት ጥያቄ ካሉትም ኮሜንት ላይ በመጻፍ ልትጠይቁት ይችላልላችሁ አዲስ ለሆናችሁ ደግሞ ሰብስክራይብ በማድረግ ይሄን ቻናል እንድትቀላቀሉ ጠይቃለሁ ለዛሬ ነበረን ይሄ ነው ከተከታታይ ጊዜ ላይ በጣም ቆንጆ የሆነ ተከታታይ ቲዩቶሪያል ይዤላችሁ መጣለሁ እስከዛው ቸር ሰንብቱ